ياتي ማናተ አስረበብ ሲታልች ለምንድን ነው ስምሰባ ስትጠሩ በሰዓት ማትመጡት ለምንድን ነው ማትገኙት ነገስም ለማጥፋት ነው እንዴ የቀሩትን ብትናገሩ አይሻሉ እኛኮ በሰዓቱ ተገይተናል አንተን ማናለና ተቀሳቅሳችሁ እንደለመዳችሁ ተዛቁጭ ብላችሁ ሰው እንደምታሙት ነይ ነይ ተባብላችሁ አትመጡም እንዴ ለቅሶ ብት ያጋጠመኝ ብላለች አስረበብ ሷመሏ ነው ለቅሶ እንዳለች ነው እንዴ ኋላ ስም እንዳታጠፉ ነይ ተናግሬያለሁ አሁን እንግዲህ እሺ እንዴት ዋላችሁ እግዚአብሔር ይመስገን እንዴት ዋላችሁ ኮና ያልኩ እግዚአብሔር ይመስገን አዎ እግዚአብሔር ይመስገን የዛሬ ዋናው ስብሰባችን ምንድነው የስድስት ወር የእንደነው አርካ የስድስት ወር የተሰራ ሪፖርት ለማቅረብ ነው በስድስት ወር ውስጥ እንግዲህ ዋናው ሊቀመንበርና ምክትል ሊቀመንበር የሰሩት ያወጡት ገንዘብ ያስገቡት ነገርና መልካም ነገር የተሰራ ነገር ነው እናቀርበው ይሄን ስናቀርብ መልካም ነገር የተሰራውን ድጋፍ በርቱ ጭብጨባ ማረጋ አለባችሁ ደሞ በትክክል ያልተሰራ አለ ምትሉት ነገር ካለ ዲሞክራሲ መብታችሁን ተጠቅማችሁ እጃችሁን እየወጣችሁ ጥያቄ ማቅረብ አለባችሁ ጥያቄ ስታቀርቡ ግን በነገር አይደለም በፍጹ ነገር ያለው ጭቅጭቅ ምናምን አልፈልግም ስሙ ዘንድሮ ጭንቅላታችን ላይ ያልጮኸ ነገር የለም በፍጹም ብዙ ጮኸት አንፈልግም ቀስ ብላችሁ በፍቅር ሐሳባችሁን ማቅረብ ትችላላችሁ ይሄን የስድስት ወር ሪፖርት ደሞ ማን ነው የሚያቀርብ ውዱ ባለቤቴ ዋናው ሊቀመንበር ናቸው እሳቸው ያቀርባሉ እሳቸው ሲያቀርቡላችሁ ማጨብጨብ አለባችሁ በእውነት እናንተ ነቀፋ ብቻ መሆን የለም የተሰራውንም ነገር ማድነቅ አለባችሁ ጨብጨብጨብጨብ እኛ እኮ እንግዲህ እናንተ ሐላፊዎች እኮ ሌላ ገንዘብ እኮ የለም ልሙትላችሁ ምን አግንተን ያንድ ኪሎ ቡና እንኳን የሚለን ሰው የለም ዋናው ለኛ የሚጠቅመን ጭብጨባ ነው ስለዚህ እሳቸው ሲመጡ ታጨበጭባላችሁ ሞራል ተሰጣላችሁ ጥያቄ ካለ ደግሞ ችግር የለም ሌላው እንግዲህ ማነብላችሁ ምንድነው ፕሮግራሙን ፕሮግራሙ የዛሬ ፕሮግራም ምንድነው የስድስት ወር ሪፖርት በዋናው ሊቀመንበር ይቀርባል ከዛ አስተያየትና ጥያቄ ካለ እጅ እየተወጣ አባሉ ያቀርባል እኛ ደግሞ ግብረ መልስ እንመልሳለን ይሄን ከመለስን በኋላ የሻይና የቡና ግዚ አለ ተግባባን አይደል ተግባባን ወይ ነው መላችሁ አዎ እሰይ መጡ መጡ በሉ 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 አመሰግናለሁ እንግዲህ እንደተናገርኩት የተከበሩ ውድ ባለቤቴ ዋና ሊቀመንበር አንደኛ ሊቀመንበር በተናገርኩት መሰረት ሪፖርቱን ያቀርባሉ እናንተም እንግዲህ እንዴት ነው መልሳችሁም ይሆን ይሄው መጣዋል አዳምጡ እንግዲህ እጅግ በጣም አድርጌ አመሰግናለሁ የዋርካ እድር ምክትል ሊቀመንበር የወጪ ኃላፊ ገንዘብያሽ እንዲሁም ጣሃፊ ደግሞ የዋናው ፊርማ አረጋጋጭ ክብርት ባለቤቴ ክብርት ይስጥልኝ አመሰግናለሁ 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 እንዴ አንተ ተልክ ሳር አይደለም ምን ሆነህ አንተ ምንድን ነው ሆንከው እንዴ ረጋበል እንጂ ምን እንደው አውረድ እባክህ ግርን ይሄን ስነ ስርዓት የሌለው ባለጌ ነውረኛ ምን ማለት ነው እንዴ ነውር አይደለም እንዴ ምን አይነት ሰው ነህ አንተ እንዴት ተልክ ሰው አፍንጫውን ይጎረጉራል ምን ላይ ቆምኩ ወገኖች አፍንጫው ላይ ቆምኩ እሰይ እሰይ አው ካፍንጫውን ጀምራለን የዋርካ ድር ከተቋቋመበት ጊዜ ጀምሮ እስካሁን ድረስ በርካቶችን ያገለገለ የሚገኝ ድርጅትና እድር ነው ባሳለፈነው መንፈቀ አመት አጠቃላይ ለማገልገል ካሰብ ነው እንዲሁም ማምና በተመሳሳይ ከነበረ ክንውን አንጻር በሶስት ጥፍ ያደገ ሲሆን ገቢያችንም በጥፍ ጨምሯል አምና በተመሳሳይ ወቅት ለ80 ሰዎች የቀብር አገልግሎት ለመፈጸም አስበን ያሳካነው 56 ብቻ ነው ኪሳራ አመት እንዴው መንጉርናችሁ ሰው በኪሳራው ይያጨበጨባል አልገባችሁ ማለት ነው ይ አረ ያገባችሁ አሁን ግን ከፍተኛ እመርታ ሳይተን 74 ላይ ድርሰናል ማለት ነው ለምንሽ ግን ምን ሆነሽ ነው አንቺ እንዴ እንዴት በዚህ እድሜሽ ጣትሽን ትጠቢያለሽ ነውር አይደለም ወይ በእውነት አንቺ እንዴ ሰከሳችሁ እንኳን አንቺ ቅርታ ምን ነውር አይደለም እንደ ልጅ ማለት ነው እንዴ ልጅ እንደጣል ልጅ በዚህ እድሜሽ እጂች ምን ነውረኛ ምን ሆነ አለች እናንተ ዲ አይበላም ነውር ነው ባለፈው አመት ከአባላት ለመሰብሰብ ካሰብነው 230 ሺ እጅግ ከፍ ብለው 231 ሺ ሰብስበናል ማለት ነው ነሲቡ ምንድን ጥያቄ ያለኝ ክብሩ ሊቀመንበር እሺ ቀጥል ምንድን በባለፈው አመት የዚህ ድር አባላት በአሜሪካና በአውሮፓ የሚገኙ ማለት ነው ለድሩ መዋጮ አሰባስበዋል በጎፈንድሚና በተለያየ መንገድ እሱ መዋጮ ከምን ደረሰ ለማለት ነው ይመለከታል አዎ ምን አገባ በላችሁ ለማለት ነው ቆይ ምን አገባ ምንድነው ምን አገባ አግባብ አይደለም
من أنت يا أنت يتلالفان يوچالو سوچ مورالاچو انداتنكو غفنتي ميمطا من ارغاچوت انا باللفه يريسا ماكينا بني انا بسمي غزبن يتغزاو ها ورنيا الكوباي تناغركو لمالتنو لينغر هيد زنبلو انانت زنبلو انانت اسكاون انسو يالوت نغر لكنو اغيالير يسقش ادمي يس اجابچو اجابچو اونجي يمنم تو اياچابچو گدين بيونم گن طياقي يالين انديت راساچو راساتشو واطاتشو تنك انديت راساتشو تقطروبتاللاچو هيجي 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 كف كوچ بدق اندي يالارغش هيجي زرافي نورنيا هو مينيچي اتش اقوام يلاتم اكو اجيوات اتش غلبت غلبت علالچو اندينا اندي حالچو سيموق ودنيا سيبرد ودنسو እንዳንቻለውን ምን እንለዋለ መሰለሽ መሃል ሰፋሪ ወላ ወይ በቃ ይሄ ነው አው እቺ ወረኛ ግድ ምን እንደነው አለሚቱ ነብሮ ጥያቄ አለኝ ሰማንሽ እኮ ለጥያቄ ነው መጨብጭሽ ነው ያወጣሽ ወሬውን ተይ እሺ እሺ አመሰግናለሁ ክብር ጠቅላይ አረ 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 ልንገርሽ ያንቺ ምስጋና ባፍንጫችን ይውጣ መድኃኒዓለም ያመስግነን እሱ ከሱ ይስጠም ምስጋናው ተይው እኔ ምለው ባለፈው ህግ አረቀቅና አላችሁ እንዶም በህጉ መሰረት ምን ይላል የዚህ ሰፈር ድርተኞች ቆማችሁ ባይደላችሁ ሞታችሁ እንዲመቻችሁ እናረጋለን አላችሁ እንዶም ሌላኛው ህግ ምን ይላል የዚህ ሰፈር ድርተኞች በሙሉ ስትሞቱ ስትሞቱ ታዋቂ ደራሲ አምጥተን የህይወት ታሪካችሁ እንዲጻፍ እናረጋለን አላችሁ እሺ ብለን እሱንም በጉጉስን ጠብቅ ምንም የለም እንደገና ደግሞ እኔ ምለው ስመኝዬ እንዶም ቆይ ረሳሹ ሌላ ህግ ደግሞ ያወጣችሁት አልቃሽን ቀጥራለን ብላችኋል አላላችሁ አልቀጠርንም እንዴት የት አለ እንዴት አይነት አማርኛ ነው የምትናገሩት እኛ እኮ መጀመሪያ እኮ ታዋቂ ደራሲ ህይወት ታሪክ ጽፎ የሚያነብ እንደገና የድራ ባላቶቻችን ሲሞቱ ቆሞ ህዝቡን እንባባንባ የሚያደርግ አስለቃሽ ብለን ማስተዋቂያ ለጠፍን አለጠፍንም እንዴ እንዴ ምንድነው አላየንም ማለት አላየንም ምን እናርግታ በየግንባራችሁ አምጥተልን ለጠፍላችሁ ኑሯል እንዴ ሄዱና ግርግዳውን ሁሉ አንብቡ የቤቴ ዱቄት ጠቅላላ ባጥሜትና በምንጭ ያመለጠፊያ በሙቅ አልቆ ነዚ ምን እንደው ይሄን አደረገን የመጣ ሰው የለም እንግዲያ ምን የዚህ ድራ ባል ሲሞት እንዴት እንዋረዳለን ብዬ እኔም የማስለቀስ ትንሽ የሆነ ችሎታ ነበረኝ እሱም ደግሞ እንግዲህ የህይወት ታሪክ ማንበብ ነበረበት ያንን ገባን ሰራን ገመና ሸፈንን አስማሩ ስትሞት ያ ሁሉ ህዝብ አስማሩን የት ያውቃት ነበር እኔ እናቴ አስማሩ ታሪያስ እንዴ ብዬ ሳስለቅስ አይደል እንዴ እሱም ሲቀበለኝ አይደል እንዴ ማስለቀ አስለቃሽ ጭስ አይደለም እንዴ አስለቃሽ ጭስ የተተኮሰ እኮ ነው የሚመስል ሰው ሁሉም ባበንባ አልሆነም እንዴ እናንተ እንዴው ነውር እግዚአብሔርን ፍሩ ቆይ ስማ ስማ ገና ለገና ያችን የደሞዝ ብር በላችሁ ብለ አንድ ወር ደሞዝን በላ ተሰብስባችሁ መጣችሁ ተናገራችሁ ስማ በቆ ተብር ነው እንዴ ለቆ ፍቃደኝነት ነው እኔ ማን ምሉንኛ የማን ድርጅት ነንኛ ምን ብለና ምን ተባበር ማን ምሉን በጎ አድራጊ ነንኛ ስማ እናንተን አቁን ግድ የለም እኔ እንዲያው ማታ ማታ በስልኬ ላይ ጅዱ ነው ማን ነው ጅዱ ነው ግልዶ ግልዶ ደውሎ ያቀናባሪው ስመኝዬ ድምጽሽ በጣም አይቻለሁ አንቺ አስለቃሽ ሳይሆን ዘፋይ ነው መሆን ያለብሽ ነጠላ ዜማ ነይ ልስራልሽ አለ በሱ ሲገርመኝ ወንድምየው ደሞ ያማ ነው ገምዙ ነው ገም ወንድሙ ነው ወንድም ያለ ወንድም ገምዙ ማን ነው እንደሱ ነው እንደዚያ ነው ወንድሙ ነው መሳው በቃ ገምዙ ገምዙም ደውሎ እንደዛ ያዘርየ የሚሉት ቀጭኑ ደሞ አስተ እንትን አቀናባሪው እነሱም ጠሩኝ እኔ መነጠላ ዜማ አልጀምርም ከሰራውም ድርብ ድርብ አርጌ ነው መሰራ ብጂ ይሄን አልኩኝ ሌላው ቀርቶ ማታ ምንድነው ያለ ባንተ ስልክ ግን ምን አለ ደውለልኝ ይላል አዎ ምንድነው ነገር ነው እኔ እንደው ወሬ አስፈልግም ታዲያስ አንቺ ስቱዲዮ ማትምጪ አትምጪ ዋናው ነገር በስልክሽ ላይ እለቅሶን ብቻ እስቲ አዎ እንዲህ በይና ላክው እኔ አቀናብሬው ሰውን እንባብ እንባብ አላረገው ሞቻለሁ አለ
እንዴብላ ሰው ማስለቀስ አንፈልግም ይቅር እኔ ማንንም አላስለቅስም ብዬ ነው የተውኩት አንቺ እኔ እንዴው እንዲህ አይነት አማርኛ ተናገራላችሁ ቴንኪው ነው የሚባለው ቴንኪው ይባላል የታለ ታዲያ አንቺና ባልሽ አይደላችሁ እንዴ እየተፈራረቃችሁ ያለቀሳችሁ እኔ ቤት በኩል አልቅስ እንደዚህ ማልቀስ እንዳማረኝ አይኔን ባንዳማረው እናንተ ስታለቅሱ አይኔ እየተቆለጨለጨ አይደል እንዴ የቀረውት ቤት በኩል አልቅስ ቆይ ስመኝዬ እስኪ ንገሩኝ ባልና ሚስታላችሁ እንዴ እየተቀባበላችሁ ያለቀሳችሁት የእናንተን ልቅሻ ዓለም ላይ ራሱ ቢዞር ይገኛል እንዴ እስኪ ንገሩኝ እኛ ምን አገባን ባንቺ ለቅሶ እና ለማልቀስ ንገሪኝ ንገሪና ኑሮሽ አስለቅሰሽ እዚያ አቅጠርሰሽ የመጣሽውን ከለቅሶ ላይ እንዴት አድርገን አስለቅሰሽ ጓዳሽ አልቀሰሻል ኑሮሽ አስለቅሰሽ እንዴ ከዚያ በላይ እኮ ለቅሶ ላይ እንዴት ታለቅሻለሽ ልታፍሪ ይገባል እኛው በትልቁ አሰትዮ በድርታችን እድር አብረውን በኖር ሰትዮ ዓለም አልቀሰሽ ሊያስቀጣሽ ይገባል ስነ ስርዓት እዚህ ጋር አሳባለኝ ረጋበል ይሄኛው ማንበቤ ነው ማንበቤ ስለሆነ እሷ አይመለከተንም እኛ ምን እንደው ቴክኖሎጂው እናቴ ተራቋል አቅሙ እንዲቆስቦ ግንባሩ ላይ አርጎ ላይ አይደለም እኛ ቀርበን ማታየት አንፈልግም ለማንኛውም አቶ መርሻ ያረፉለት በቀብራቸው ጊዜ 2 ሰዓት ያህል የህይወት ታሪካቸው ሲነበብ ነበር እሱ ብቻ አይደለም 2 ሰዓት የህይወት ታሪካቸው ሲነበብ አስከሬናቸውን ተሸክማችሁ ነው የምትቆሙት ብላችሁ እኛ 2 ሰዓት ሙሉ ተሸክመን ያልጋ ቁራኛ ሆነናል ዛሬ መርሻ ሞቶ አፈር ገብቷል ብለ ቋሚ ታዛቢ የለውም ብለ ያገር ዋርካ ትልቁን ሰው የዛሬ እንዲህ አቀለልከው ዝምበል አሁን ያን ትልቅ ሰውዬ መሬት ላይ አስከሬኑን ቁጭ አርገን ህይወት ታሪክ እናነባለን ሰው ተሸክሞ ትልቅ ሰው ቆላችሁ በቃ ዝምበል እዚህ በላይ ሌላ ሐሳብ የለም እድሩ እኮ አንቀጹ ላይ ጽፏል ወማችሁ በደላችሁ ሞታችሁ ይደላችኋል ብለን ጽፈናል ለዚያን ያሸከመን ይሁን ሻሽዋን ማል አዎ ሻሽዋን ያለ ቆይ የዛን ቀን አቶ ዘገየ አርፍደ መተዋል አልመጡ መተዋል አዎ መተዋል አዎ በርግጥ አቶ ዘገየ በመዘግየት አይታሙ ጎበዝ አርፋጅ ናቸው ቢሆንም ግን የዛን ቀን በጣም አርፍደው ነበር እኔም እኮ የዛን ቀን እኮ እቺ መከረኛ ላይ ያስቸግራኝ እኮ ትንሽ የገፈውኝ እኮ እኔም እኮ አርፍጃለሁ እኮ እሱ እኮ አይደለም እኮ ሐሳቡ የዛን ቀን እዚህ ለኛው መንገድ ላይ ያለው አስፋልት አለ እዛ ተገብ ያለው የስልክ እንጨት አለ ፖሉ ከሱ ደግሞ ትንሽ አለፍ እንዳልኩኝ በዛ ጋር ዞር ብዬ ወደዚህ ስመጣ ደግሞ በዚህ መከረኛ ላይ አደረግ ከአቶ መርሻ ልጅ ጋር ከአሜሪካ ከመጣው ጋር ከሱ ጋር ቆሞ አየኋቸው አላየሁት ልቁማ ጉርና አዎ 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 አግኝተኛ ምን ይሰራል ምን ይጠበስ ብታገኝ እሺ ታዲያ መኪና ውስጥ ምን ይሰራል አረፈድኩኝ ቀብር አድርሰኝ አባትህ ቀብር ብዬ ልጆን የነዳን የተገናኘን ህድ ወረኛ ስማ አንተ ጆኒ ስማ ጆኒ ስነ ስርዓት ይኑር ይሄ ልትል የፈለከው ነገር ገብቶኛል ግን ተጨባጭነት ታማኝነት የለው ሌላው አንተ ወረኛ ህቤት የየመጣ እንጀራ በወጥ ግጥም አርገ የበላ ቡናዬን እየጠጣ ግድ የለም ስመኝዬ ስብሰባው ይኑር እንጂ ግድ የለም አንቺማ ጥሩ ሰርተሽ ስትላል ነበር ሀኒ እንጀራ ላይ ስትቀመጥ ነው እንደዚህ የምታወራ አሁን አላልኩም በቃ ስለሃላ ሙስና ከተባለ ያቺን ጀራና ቡናችን እየመጣ ያንኳኳ ብርድ ቢመጣው ብርድ ቢመጣ ታዲያ አጥሚት እየሰራ አጥሚት እየሰራው ጤፌን እየጨረስኩ አንተ አይደለ አጥሚት ሹሩር ያረኩ እየጠበቅኩ አንተ በሶ እንዴ ሃል መጣችልህ መቼም ታህና እጄ ይጣል አሳቤ ልጨርስ በቃ ሪፖርቴን ልጨርስ ልጨርስ ዝምበል ከላይ እንዳነሳሁት ለቀጣይ በርካታ ለውጦችን ለማስመዝገብ ጉዞ ጀምረናል ለምሳሌ በቅርቡ ወደ ስራ የምናስገባው አስክሬን የሚገነዝ ማሽን ወደ ሀገር ውስጥ ገብቶ አሁን ጉምሩክ ላይ ነው ያለ ያው ለምንድን ነው ይሄን ያረግነው ሰው ከኮቪድ 19 ጋር በተያያዘ አስክሬን መንካት ስለፈራን ሌላው ቅድም በዚህ ጉባኤም እንደተነሳው ቸኮላችሁብን እኮ ቸኮላችሁብን እንጂ ሪፖርት ላይ ቆሰርተናል ከዚህ ጉባኤ እንደተነሳው እዚህ በኋላ የዋርካ ድርተኛ አስከሬን እንዳይሸከም አስከሬን አንስቶ ወደ መቃብር የሚከት ማሽንም ከቻይና ላይ አዘናል። ቻሪፍ ነች ቻሪፍ ነች ዓለሚቱ ነብሮ እንዲሁ በተፈጥሮሽ ችኩል ነሽ
የጅብ ችኩል ቀንድ ይነክሳል እንደሚባለው ትነክሻለሽ እንጂ እኛ እኮ ጽፈነዋል። ያስለቃሹም ነገር ዘመናዊ ለማድረግ ብዙ ሰው በተለይ በተስካርና በትኩስ ለቅሶ ላይ ማልቀስ ስላቆመ በዲጄ ለማድረግ ዝግጅት ላይ ጨርሰናል። እሱማ ነበር ስሙ ያልኩ። ይሄ አሁን ስፖንሰር የሚሆንና ስልጣናም ይሰጠን ዲጄ ውሽ ውሽ ይባላል። ውሽ ይመጣ። አዎ ዋና ዋና ነው የታወቀ ነው። ዝበል ሪፖርተር ልጨርስ። ምን አይነት ወረኛ ነው? ሌላ ለቅሶን ዲጂታላይዝ በማድረግ በኮምፒውተር ለማድረግም እቅድ ላይ አስገብተናል። የቫይዋሊን ተጫዋቾች በቀብር ላይ አስፈላጊ ሆነው በመገኘታቸው ተመልምለው ወደ ሩቅ ምስራቅ ለመላክም በዝግጅት ላይ እንገኛለን። ይሄ ነው ይሄን ጨርስ። እንግዲህ መቼም ይሄው የብሏል ከዚህ በኋላ በቃ አስተያየት ለማንም እንዳትቀበል በቃ ዘግቻለሁ። አሁን ሻይ ረፍት በይና ዝጊው ዝጊው። ጫጩን በሙሉ ሹግ አስመስለው ቋጥተው ታይ ዝጊው ዝጊው በል ዝጊው ዝግ ሞች ጫጩን በል ብለን ነው ዝጊው። በቃ በቃ ቆይ አሁን እጃችሁን አውርዱና እንግዲህ ምንድነው የስድስት ወሩን ሪፖርት ዋናው ሊቀመንበር አቅርበዋል። እናንተም ጥያቄ አቅርባችኋል። እኛም እናንተንም ያሳርፈውን መልስ መልሰናል። ተግባብተን የለ አንደኛው ምራፍ ስለጨረስን ሻይ ቡና በሉ ሚቀጥለውን ደግመን እንገናኝ። አዎ በነገራችን ላይ የሻይ ቡና አይደለም ስብሳቦን ጠቅላላ ከጨረሰን ታዋቂ ሆቴል ሄደን ምሳም ተዘጋጅቷል። ያቺም አለች እኮ ያቺ ደግሞ እንግዲህ ለአመት ባለም ደግሞ ለዶሮም ይሁን ለምን ለቅርጫም ይሁን ነገር እናረጋለን። አበልዳለ እንዴ ይሄ ሁሉ ወጪ ለአንሶች ከየት ነው የሚወጣው? ይገበለ ነገር ይላል ይሄ እና ከማ ከኔ እና ከስመን ኪስ ሊወጣል ተፈልጋል ከድሩና ወጪ ወጣው አበሉ ምኑ ምን አይነት ጀዝባ ነው በእናትህ? እንዴ ምን ያለው ጉድ ያለው ህዝብ ነው እንዴ? ሰንከለከል መከራ እንደገና ልንጋብዝ ነው የኪስ ልንሰጥረው ስለ ደሞ ከየት አምጥታችሁ ከሰማን? አረ ህዝብ አረ ህዝብ አረ ህዝብ ክፉ ነው። ብናበላ መከራ፣ ብንተው መከራ፣ ብንሰጥ መከራ፣ ምን ብንል መከራ። አሁን እሺ ተነሱና የምትበሉትም ብሉ እኛ ምን አረጋው እናረጋለን። አንቺ ነይ እኔ እዚህ እቺ ወይ ወይ እናንተ አረ ይሄንን ጉድ ግን አይታችኋል ሰምታችኋል? የምን ጉድ? ዳረ ሰውዬው እኮ በጣም ተተኩሷል። ምን አየ ምን አየ ትላለህ እንዴ? እንዴ ቤቱን ጠቅላላ አሳብዶት ይለ እንዴ? አይ ያን ፍሪጅ ኮነ እኔ ነኝ አሻሻትኩለት። ምን ፍሪጅ ብቻ? ቤቱን አይታችሁታል? ኪችን ካቢኔት ከየት አምጥቶ ነው ያሰራው? አዎ ይሄ ብቻ አይደለም ሰሞኑን ከአጎቴ ላይ ይወለ የ50 ሺህ ብር ሶፋ እሱ ከየት አምጥቶ ነው የሚያገዘው? አዎ እዚያ ላስቀመጠውም ጣፎ ያለው ቤቱ ነው ያስቀመጠው ሲባል ሰምቻለሁ። ጣፎ ያለውስ ቤት ብትል G+3 ለነገሩ እኔም ሰምቻለሁ። ምን ሲባል ሰማው መሰለ እዛ ያለውን ቤት ሸጦ ማል ካሳንቺስ ላይ 500 ካሬ ሜትር ሊገዛ ነው ሲባል ሰምቻለሁ። መቼም ያቺ ድክሞ ፒካፔን አሰራ እንዴ? ይሄ እኮ ምንም ጥርጥር የለውም። እናንተ ሰዎች ምን ነካችሁ? ሰውዬው እኮ ላያችን ላይ እየሰራብን ያለው ውጭ ሀገር ዘመድ ያለው ይሆን? ኧረ ባክዋቴ ነው። ምን እንዴ ምን ሆነሃል አንተ? የለቀ አንድ አበልጅ ነው ምናምን አለቻቸው። እሷም ያለችው ኬንያ ነው። ታዲያ ሁሉ ገንዘብ ምንጭ ወኛ አድር ነው? አረ ምን እንደ ይወለ ባለፈው ይገባል የተባለ ከውጭ ይመጣል የተባለ ያስክሬን ሳጥን አለ አይደል? እሱ እንዳልተገዛው ቀያለው ባሉ እኮ ሴትዮዋ ደግሞ ማለት ነው ዘመናዊ ከቱርክ ብራንድ የሆነ ያስክሬን ሳጥን አስመጣለ ምናምን አስሰክሰን ነበር። ደግሞ እንዳለው አቴ ነው እሱን አቀጥቅዘው ነው እንዴ? ይሄ እኮ ምንም ጥርጥር የለውም። እናንተ ሰዎች ምን ነካችሁ? ሰውዬው እኮ ላያችን ላይ እየሰራብን ያለው ምን ነው? እኔስ መጣሁላችሁም ዝም ዝም አላችሁ። አረ ሁሉም ይፈራሻል አንቺ። ለምን ለምን ትላለች? አንቺ አቋምሽ እኮ አይታወቅም። ምን ማለት ነው? ያው አሶጊነሽ በቃ ማለት በዛ ላይ ደግሞ ፈሪ ነሽ። እኔ ፈሪ አይደለሁ። ማውራት ለውጥ ካላመጣ ለምን አወራለሁ ብዬ ነው። ይኸውላችሁ ትቀላቀል ተዋት። ይኸውልሽ ልመኝሽ፣ እኛ ዛሬ እየተነጋገርን ያለ ነው ይሄንን ዘገምተኛ ሰውዬ ከዚህ የሊቀመንበርነት ቦታ ላይ እንደምንም ብለን ማውረድ አለብን። እስማማለሁ። እኔም ያልኩት ይሄንን ነው እኮ። አይ እንዳታምና። ይኸውልሽ ከተስማማችሁ የትርፍ ክፍል መደረግ አለበት፣ ሁሉ ነገር በግልጽ ማለት አለበት። እኛ እንደምንም ተማሙት ተስማምተን ማውረድ አለበት። አይወርዱም። ለምንድን ነው የማይወርዱ? ቀድሞ ስለተመረጡ። እንደዚህ አይነት አሰራር የለ። እንስማማ ነው የምላችሁ። አይ አይ መኖር ፈልጋለሁ። በቃ እንግዲህ እናንተ እኔ አላቅም። በቃ ወበስ እኔ ልሙት እንደ ዛሬ መቼም መድኃኒዓለም ዛሬ አውጣኝ ቢል አንተ ወይ እኔ ምን ወጥ እንደ አርገ ጥፋው ነበር ማለት ነው። ታዲያ እንቅልፍ ወሰደኝ እንዴ? ቆንጆ አርገ ቀመምኳት
ዘገየየ ለሙትል አሁን ምን እንደፈራው ታቃለ አሁን እንግዲህ ይሄ ማሽን ያስከረን መጫኛ ማሽን አልክ የምናምን ማሽን አልክ መቼም ሰምቼ ማላውቀው ሁሉ ማሽን ጠርታል በጣም የተባለነውስ አሁን 6 ወር እኮ እንደገና ስብሰባ አለኩ አይ ልፍ ያልሽ አይ ስመኝዬ ደሞ የኛ አድርሰው ሪፖርት ስና እንጂ ደሞ ያታለሙ ላይ ጠይቀኝ ነው ያረተው እኔ ማውቀው አጣኝ ብሩን ያነሱ እስቲ የታል የሰራችሁት ይላሉ ብዬ አጣፍተ ዝም አሰኛቸው አጆ ይሄ ተንከሰሰው ያያዩ አይደል አንተ ነው እኮ ጉድ የሰራህ ወይ ግድ የለም ሄደ ካጎቱ እንደው ሶፋ ገዝተህ ተመጣ ምን የመቻውቄ የሱ አጎት ቤት መሆኑን አላኮሳቆ ደዚያ ለመጣሁም እኮ እንዴ እዚያኛው ቤት ነው ኮስተር ቁጥር ሞተልሽ እንዴ ሰምቶ ሆነ አስር ጊዜ እጁን መርከ ለይ ደግሞ ተለከከ እንዴ ደጋርክ እንደ በህግ አምላክ ይያልኩ ደጋርክ እጁን እኮ ብንሰጠው እኮ ጉድ ነበር የሚያፈር ጉድ ሊያረገን ይሄ ሊያላ አዎ የመካራቸው ነው መፍትሄው ግን ምንድነው እኔ ምን አውቃለሁ እነሱም በቃ ማገድ ነው አሁን ይረብሽውን ሰው ከድር እና ዋና ዋናውን አግደን እናስቀምጣ አአ ማገድ ጥሩ አይደለም እዚያው ማኮላሸት ነው ሳይወጣ እዚያው አባል እንደሆነ አኮላሽተሽ ቆጭ አረ ገብየው እንደዚያ ነው ከመናል እሺ የድራችን አባላት አንድ ዜ ያው አለሚቱ ነብሮም እንዴት ያለ ሳል አላት ቅዝቃዜው አትችልም አስምም ያፍናታል አፈር ልብላል ብዙ ጉዳይ አታይም እንዴ አሁን ደራርባ እኮ ነው ያለችው አፈር ልብላል ለሷ ጤንነት ሲባል ቀጣዩን ሁለተኛውን ዙር ሰብሰባ ከኛ ሳሎን እናረጋዋለን ደሞ በእውነት በድሩም በቤት ውስጥ ያረግነው ነገር ካለ አይናቹ እንዴ ለተዝብት ሌላ አይደል ይሄን ወና ቤት እንድታዩት ወና ቤት እንድታዩ መቀመጫም የለንም አሁን የድሩን የዘምን ገባ ሌላ ያለ በሉ ተነሱ አው ዳቦን ያዛችሁ ተነሱ ምግብ ማለት አው ተነሱ ድድ የለ እንግዲህ በድጋሚ ደግሞ እንደገና ይሄው ከሻይ ረፍት በኋላ በመገናኘታችን በእውነት በጣም ደስ ብሎኛል አሁን ሁለተኛ ስብሰባ ላይ ምንድነው እናረጋው የናንተን ጥያቄ እንቀበልና እኛ ግብረ መልስን መልሳለን ሌላው ደግሞ በጉጉት ስጠብቁት የነበር እንዴት ነው እናረጋው መቼ ነው የሚሆነው ስትሉት የነበረ የዋና ሊቀመንበርና ምክትል ሊቀመንበር ምርጫ እናረጋለን እንግዲህ ይሄ ምርጫ ምንድነው በእውነት መቼስ ብዙ ሰው ነበር የሚያስፈልገው በዚህ ስራ ላይ እኛ ግን ወጭ ለመቆጠብ ብለን ዋና ሊቀመንበር ምክትል ሊቀመንበር ገንዘብ ያዥ ስራ አስፈጻሚ ኮሚቴ ተንቀሳቃሽ ብዙ ነገር ሆነን መቼም የዚህን እድር አባል ጠቅላላ ሸክም ትክሻችን ላይ አርገን ብዙ ጊዜ ያሳልፈናል አሁንም ቢሆን በርግጥ ሰው እንምረጥ ካላችሁ ብዙ ሰው ያስፈልጋችሁ ይችላል ግን ያው እኛ መቼስ ይወደዳችሁ ትምረጡ እኔ ይሄ አለላችሁም ይወደዳችሁ ትምረጡ ይሄን ታረጋላችሁ ያንን እናከናውናለን ከዚህ በመቀጠል ግን ደስ እንዲላችሁ አቤታይ ኪነት ሙዚቃ ያቀርብልናል አምየ ኢትዮጵያ ይመርልሰብሎነ አውርማ ቆተራው ይሁንልሽ ሙሉነ በቸሩሎ ይደር ያሳደገ መንደር ወንዛው ዝሽደ በቸሪደር ዙራ በቸሪደር ያሳደገ መንደር በቸሪደር ዙራ በቸሪደር ያሳደገ መንደር ባሉ ምድድ ተሰብሳቢዎቻችን መልካም ስብሰባ ይሁንላችሁ እንግዲህ እናመሰግናለን በመቀጠል ቀጣዩን ክፍል ደግሞ የተከበሩ ውድ ባለቤቴ ሊቀመንበር ቀሪውን ነገር ይገልጹታል በጣም አመሰግናለሁ ክብርት ምክትል ሊቀመንበር የድሩ ዋና ጻፊ ወጭ ኃላፊ ደግሞ የድሩ ግምጃ ቤት ኃላፊ ገንዘብ ያዥና የዋናው ፊርማ አረጋጋጭ ክብርት ባለቤቴ ክብረት ይስጥልኝ በዚህ አጋጣሚ ለአብዮታዊ ኪነቱ ያለኝን አክብሮትና አድናቆት መግለጽ እወዳለሁ ያው እንግዲህ ቀድም ሪፖርቱን ማቅረብ እንደጀመርኩ ተከተላለሁ እንግዲህ ያው በዚህ ህድር በዋርካደር አዳዲስ ነገሮችን ለማምጣት ጥረት ያደረግን እንገኛለን ለምሳሌ ከነፋስ የሚሰራ የሪያሳሳ አሁን ከነፋስ የሚሰራ ለሰው ግራ ሊገባው ይችላል ግን እኛ በውጭ ባለሙያዎች ያስጠና ደግሞ ውጤትም ያገኘንበት ነው እሱን ለማድረግ ጥረት ያደረግን እንገኛለን አሁን ከተሳታፊዎች ጥያቄ ካለ ጥያቄ እንቀበላለን እሺ እኔ ጥያቄ አለኝ ጥያቄንም በነባብ አቀርባለሁ በፍጩ አጄ ለባሉ አስጥፋለት መጣ ስሚ እኔ ስመኝ እኮ ስንት ነገር አቃለሁ አሁን ባልሽ ጽፎ ምን ብሎ የሰጠሽን ሀኛ ላይ ልታወርጅብን ነው በትክክል አሁን አንጎልሽ ያሰበውን ጥያቄ ብቻ ጠይቂ ግድ የለም አይደለም እኔ ስለማውቅ ነው በስመኝ
ይህ ዓለም አቀፍ የፓርላማ ማሰራር ነው። ደሞ ዲሞክራሲ አቁም ይሉናል። እሺ በነባባስ ሚስት እንስማ። እሺ በመጀመሪያ ለክብራን ሊቀመንበሩ ያለኝን አክብሮት ለመግለጽ ፈልጋለሁ። ጎሽ ጎሽ በተለይም የተሰሩ ያሉ የልማት ሰራተኞች በጣም ስራዎች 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 እሺ በተለይም የተሰሩ ያሉት የልማት ሰራተኞች ስራዎች በተለይም የተሰሩ ያሉት የልማት ስራዎች በጣም ወጫቸው በየጊዜው ልክ እንደ እየጨመረ ይሄድ ነው። ሌላው ደግሞ ይሄንንም ለመቅረፍ እንዴት አሰባችሁ የሚል ሲሆን ሌላው ደግሞ በአጠቃላይ ያለው ሁኔታ በጣም ከባድ ነው። እሺ አጠቃላይው ምንድነው ከበደ? እሺ እስቲ እንደው ምንድነው ከበደ የምትይዋኝ? በተለይም በኮቪድ እና ከጦርነቱ እንቅስቃሴዎች መቀዝቀዝ ጋር ተያይዞ ለገበያ የቀረበው የቀብር ገበያ እንደ ድሮ አይደለም። ቀዘቀዘብሽ አስፋ መጣኩን አፈር ልብላለሽ እንደምናለስ ምንሽ ያሰብሽውን ብታረጂው እዚህ ላይ በለጥሽኝ። እሱ ደግሞ ጽሁፍ አይነበብ ይሆናል። አጣ ጽሁፍ አውቃለሁ። አይ አሁን አግሮ ጽፎ ሰጣት እና ይሄንን የቀዘቀዘ ገበያ ለመቅረፍ ምን አስባችኋል የሚል ነው። አንተ ይሄ ነው ጥያቄው የሚል ነው። የኔ ስማ እንጂ ስማ እንደ ዳገት እንደሆነ ያረፈች ጨረሰች እኮ ሰይጣን ብለንሽ የለ ሲሚ እንዴ አንቺ ነሽ የጻፍሽው? አራ እኔ ከጭንቅላቴ ነው ለልቱ ሙሉ ስጽፍ ነው ያደርኩት ከጭንቅላት የናንተ ነገር። እስቲ እሱ ክዳኝና ድገሚ እንዴው ዝሙት ተውት። አይ ደና ግድ የለሽ እንዴው ግን አሁን እንዴው በዚህ ዲሜሽን እንዴው እንዴ ስትሆኝ እንዴው ላንቺስ ቅልዲያቱ ጥሩ ነው። ተው ሌላው ጽፈ ያሰጥሽ ነው ባደን አርገሽ አታነቢው። ተው ሌላውን እኮ ተው እውቀቱን ተው። አንቺ ንጹህ ነሽ እኮ እንዴ አንቺ እኮ ጨዋ ነሽ እኮ ግን እንዴ ያሰጥሽ ነው እንኳን ማጥበብ ልንገርሽ ዛሬ ባለቤቴ በለጠችኝ። አንቺ በለጥሽኝ እኮ ባሏን የጻፈ ሰቲን ቆይ ግድ የለታን በብዬ አው አብያት መዳል ይሁን ግድ የለም። እሺ ሌላ አጠቃላይ እንድመልስ የምትፈልጉት አለ እንደገና ትጠይቁኝ ጥሩ ነው። አንድ አሁን ያነሳሽው ጥያቄ እኮ እንደው ያወላገድሽው ነው ሰብሰባርጌ ላይው ይችላል ጥሩ ነው። አንዳንድ ነገሮች ሊኖሩ ይችላሉ። ከቅርብ ጊዜ ወዲህ በእውነት የድራችን አባላት የሆኑ ሰዎች እየሞቱ አይደል? ይሄንን ካምቦዲያ ከሚገኘው የኛ አቻ እህት ድራችን ጋር በመነጋገር ባለሙያ እንዲመጣልና ጥናት እንዲ ለምንድን ነው የኛ ድራ አባላት የማይሞቱት የሚለው ጦርነት ቀሰቀሰም ይባል ነገር ግን ያው በጦርነት ቀሰቀሰም ይባል ቀብር የለም። ይሄን አስተውይ። እሺ ማን እስቲ ቆይ አንተ አንዴ ጆኒ ጆከር ልሰጠው ነው ረጋበ ጆኒ ጆከር። አዎ ምንድነው ድሩ ለድሩ ሰዎች ምንም ጥቅም እየሰጠ አይደለም። እንዴት ብለ እንዴት ማለት ጥሩ አሁን ለምሳሌ ከዚህ በፊት የኔ ላዳ ያለች ከሌላ ቦታ ያስክሬም መኪና መጥቶ አገልግሎት ሲሰጥ ነበር። የኔ ላዳ ያለች ከሌላ ቦታ አገልግሎት የሚሰጥ መኪና እንዴት ሊታዘዝ ይችላል? አራስቲ ቆይ ያንተ የሞተሽ ላዳ ላይ አስክሬኑን ጭደ እንዲወርቅ ነው እንዴ አስክሬኑን የምትፈልግ? እኛ እኮ ስማ ምን ፈልገው ዶልፊን መኪና ነው። ዶልፊን መኪና ደግሞ አስመጥተናል ተከራይተናል። እዚህ ጋር መኪናው ላይ ያዙልኝ መኪናው ያዘው ያን የለውም እኮ መኪናው እንዴት እንደያዘው ይሽዋል እሺ ከተለ ቆይ ግን እኔ ምለው ለምንድን ነው ያቶ ቢጣና ቀብር ጊዜ መኪናው የለችም ጋራጅ ገብታለች አላችሁ? እሺ ተብሎ ሬሳው በእጅ እንዲሸከም ተደረገ። ለካ ትንሽ ቆይቶ ያቶ የርሶ ዘመድ ወላቸው ሲሞት ግን እንደ ሙሽራ ሬሳው በሊሞዚን መኪና ተሸኘ። እሺ ብለን ደሞ ዝም ስንል ለካ መኪናዋ ሌላ ሬሳ ጭና ወሊሶ ገብታለች አሉ። ለምን ይሄ ጥያቄ እንዲመለስልኝ ፈልጋለሁ። እሺ ሌላ ጭማ እሺ ካለ አንተ ካለ እስቲ ቆይ ባክ አንተ ሰው ያበጥጣል። እሺ ድሉን ስለተሰጠኝ አመሰግናለሁ። በእኛ በዋርካ አድር ማለት ነው ትልቅ የሆነ የቦታ አሰጣጥ ችግር አለ። በቦታ አሰጣጥ ዙሪያ ላይ ፍትሃዊ የሆነ አሰራር የለም። ለምሳሌ ለትልልቆቹ አይን የሆነ ቦታ ሄዶ ሲመሩ ለኔ ቤት የደካመው ደግሞ ጢሻ ውስጥ ወስደው ይመሩናል። ይሄንን አሰራር እንዴት ያዩታል? እንዴት ተመልክተውታል? አንተ ሙተ ታውቃለህ እንዴ? ሙተ ተመርተ ታውቃለህ እንዴ? የኔ ቤት የሲሞት አልክ ሙተ ታውቃለህ ወይ? ሰጠንህን እናውቃለን ወይ እንዴ? የሞተ ሰው አውቃለሁ። የኔ አይነቱን የሞተ ብዙ ሰው አይቻለሁ። እንዴት እንደዚህ ይሉኛል? እየሰደቡኝ ነው። ይኸውልህ እኔ ወንድም አንዳንዴ እንደው ተገኘ ተብሎ እድል እንደው ሰብሰባ ላይ መናገር እንደው ትልቅ ነገር አይደል? ብትወስ ስማ እምንጠየቀው እኛ አንተ ሞታ አይሆኑ መረቢያ ቦታ ተሰጠነ እንጠየቅ ዛኔ የሞታ ስትቀበል ይሄ ቦታ አይገባኝም ብለ አስተያየት መስጠት ይችላል። ባልሞትክበት ሁኔታ እንዴት ብለ አስተያየት ይሄ እኮ እንዴ ልካ ፍትሃዊ አቶ አያረግ
አረግህም አፍቴ ሙት አንተ ሙት እስቲኛ እንጣለ ያልሆነ ቦታ ሰንተለ ያኔው ቀሰን ተነስ ይሄ ነው ወቀሰን እንጂ እንዲ ባል ሞትክበት ለነገሩ እኮ ሰሚ አሁን መቆሙ ነው እንዴ አይ አልቆምም እኮ እሺ በእውነት በጣም ጠቃሚና ጥልቅ የሆነ ውይይት ነው ያደረግነው በቀጥታ ለምክትል ሊቀመንበር ሰጥቼ ቀሪውን የምርጫ ጊዜ ትመራለች እሺ ምርጫ ደረሰን እንኳን ምርጫ ላይ እንግዲህ እናመሰግናለን በእውነት እስካሁን በነበረን ስብሰባ ጠንካራ ነገሮችን ማንስተናል በጣም አመስግናችኋል ብዙ ነገር ጥሩ ነው ብላችኋል የሰራነውን ማበረታታችሁናል ደካማ ነው ብላችሁ ደግሞ ጥቂት ያነሳችሁት የወቀሳችሁን ነገር አለ እሱን እናስተካክላለን በእውነት እናስተካክላለን ምክንያቱም መቼም ሰው ካልሰራ አይሳሳትም ስራ ላይ ስላለን ነው የተሳሳተን ቢሆንም ግን አሁን ምን ደስ አለሽ ብትልኝ ደግማችሁ ከእናንተ ውጭ ይሄ ድር ሰው አይሆንም እናንተ ናችሁ የምትጠቅሙን ይሄን ሁሉ ነገር ሰርታችሁልናል አጥፍተናል እናንተው ተመልሳችሁ ምሩን ብላችሁ ይሄን እድል ስለሰጣችሁ እኛንም አምናችሁ ስልጣኑን ኃላፊነቱን ስለሰጣችሁ በጣም በጣም ይሄው እናመሰግናለን አይደለም እናንተ ምርጫ ምትሉት እጅ ማውጣት እኮ አይደለም ሐሳብም ራሱ ሐሳብን መግለጽ እኮ ምርጫ ነው ሐሳባችሁ እኮ እስካሁን ስታንሸራሽሩት የቆያችሁ እኮ ሊቀመንበር ዋና ሊቀመንበርና ምክትል ሊቀመንበር ጻሃፊ የሰራችሁት ስትሉና ላይ ነበር በጣም እናመሰግናለን የተከበሩ ሊቀመንበር ደግሞ ስለተመረጡ ደግሞ እንኳን ደስ አለዎት በእውነት በጣም አመሰግናለሁ እኔ እንደው ተሰማይ ለካ ህዝቡ ይሄን ያህል ይወደናል ወይ የሚለውን ዛሬ አየሁት ገመገምኩበት እና ስለመረጣችሁ እናመሰግናለን እውነት ባጎደለን እየሞላን ደግሞ ወደፊት እየተመካከረን ይሄን እድል የት እንደምናደርሰው ግድል ብለኛ ተውት ለኛ ወዴት ወዴት እኔ እኮ ገና ሐሳብ አለኝ አረ አዎ ሐሳቤን አላነሳውም አልጨረስኩም ያላነሳውት ሐሳብ አለኝ ያላነሳው ሐሳብ አለ ሐሳብ አለ ወይ አዎ በሚቀጥለው ጉባኤ ትናገራለህ